Oidula itagdes itchaula itaka agen habita yara oti sire dansaga delle epanti taraa yati dage thaiya kan siria patasu gidi basom misgana dunkan yakare sini oda kan siria ga shukki doge patis hagaraki adisabya dedetti misha yoge wore ko wano gi bakala saidi osa kala saidi oti oren kan siria ga dukkegi yatin Tanya ipatara misgana dunkania isire dan sagam patasi yatara akaren misgana kesidnai foto igucega kanobis azazo itawara ta pekin goines yati lageta kibr desyal endi yalechnu aba arat amet miyakil qoda cancer neberebign ska uchi dres endi heda endi takem neber yetabalo zelleqa miibalo lijacho no lijacho izi meto tetsellelet enati tefawusal እሱ ነበር መጣ እናቲ ከቆዳ ካንሰር ተፈውሳል አልካት ያው ተፈውሼ በበራፌ ምስጋና አውጥተን አመስግነናል አመትለው ለጌታ ክብር እለታ ጭብጨባ ደስ ያለው ሰው ጀኖ ሲሜ ፀሐይ መኮንን ባላለሁ የተደረገልኝ ነገር አዲስ አበባ ጉባኤ ውስጥ ነበር እንደዚህ ፍለ ፍለ ቁጭ ብያለሁ ዝም ብዬ ልጄን ፎቶ እንደዚህ ብዬ ይያለሁ ልጄ ያለው መጣና እቺ ለምን ያሻል ብሎ ስጠይቀኝ የት ነው አለችው ስለኝ ከኔ ጋር ደነገጥኩኝና ከኔ ጋር አልኩኝ ካንቺ ጋር አይደለችም ውጪ ሀገር ዘና ብላ የኖረች ነው ኢየሩሳሌም አለ ማለት ደነገጥኩኝና ወደኩኝ አዲስ አበባ ማለት ነው ደነገጥኩኝ ግን ፍይቷ ላይ ተልግቶ አለ ያን ጉቶ በጌታ በኢየሱስም መታውሉ እንዲወጣ አጣረቀው ለጉባኤ ሁሉ ተጨበጨበልኝ ከዛ ልክ በሁለተኛው ቀን እማ ተሰጠኝ እኮ ምሰጠኝ ወርቀት ተይዞባት ወደ 3 አመት ቆይቷል ያ ወርቀት ተሰጠኛለች ጉባኤ ለጌታ ክብር እልልታ ጭብጨባ ስጡ እሷ ያለች አለችው ቀደም ስታወራለ እኔ ያወራች ነበርና እኔ ፈራለሁ አንተ ተናገረኝ ያለች ነበር አዲስ አበባ አመልኮ ላይ ድንገት ገብታ ቁጭ ብላ ነበረችና ድንገት ፎቶ ታሳያለች ስታሳይ ስሟን ጠራና ስሟን በመጥራቷ ብቻ ደነገጠችና የት ነው አለችው ስትል ከኔ ጋር ናት አለች እሷ አለችው እኮ ካናዳ ነው አይ እሷ ካንቺ ጋር አይደለም አይዞሻልክና እነሷን ማያት ካናዳ ነው አሁን እግዚአብሔር እንደዚህ ይላል በፊቷ ላይ ጉቷል የሚመጣ ወረቀት የከለከሏት ከዚህ ሰዓት ጀምሮ ተሰጣት አለ ልክ እዛ አድራ ቤት ስትሄድ ደወለች እማ ሄርሽ እንዳዋሪያ ጋር አለች አዎ ይሆ ዛሬ ጠርቶ ወረቀቱን ሰጥቶኝ ነው መተለው ጓዬ ቆሞ ለጌታ ለእልልታ ጨብጨባ ከፋ ለእልልታ ይስ ያደረገልኝ እግዚአብሔር አምላክ ትልቅ ነገር ነው ያደረገልኝ ገስታውስ ገብቼ ነው ሆነልኝ ከጡት ካንሰር ነው እግዚአብሔር የፈወሰኝ እግዚአብሔርን አመስግኑልኝ አመስግኑላት ጌታን አመስግኑላት እና ሁለተኛ ደግሞ ብዙ ነገር ነው ሆነልኝ ስላልመሰከርኩ አሁንም ይቅርታ ጠይቃለሁ ጓደኛዬ ለአራት አመት መከላከያ ሄዳ ጠፍታ ነበር ድምጿንም አልሰማም ነበር እና እዚ የነቢያት ህብረት ነበር ነቢያት ህብረት ላይ ተጸለየልኝ አንተም ቃል አወጣልኝ ባለፈው መጣ እዚህ ኮንፈረንሱን ተካፍላ ነው የሄደችው ጓይ ለጌታ ክብር እልልታ ጨብጨባ እስቱ ሞቶ አልጣፍቶ አለ ተባለችው የእግዚአብሔር ሰው ቃል እንዳወጣት ነው መጣችው አዎ ሶስተኛ ደግሞ ለ21 አመት የተከለከልኩት መሬት ነበር የእግዚአብሔር ሰው ግሩሜ መጥቼ እዛ ቆሜ ተነሽ የተከለከልሽውን ነገር ተወስጃለሽ አለ በአራት ቃል አወጣልኝ ትላንትና በ20 ተሰጠኝ ተፈረደላት ጓይ ለጌታ ክብር እልልታ ጨብጨባስ ለስንት አመታት ነው በመሬት ክስ ላይ ቆየሹ ለ21 አመት እዚ ጋር ስትመጣ የእግዚአብሔር ሰው ግሩም ቃል አወጣልሽ በአራት ቃል አወጣ በ20 ተፈረደልሽ ጓይ ለጌታ ክብር እልልታ ጨብጨባስጡ በካንሰር ለምትሰቃዩ እህቶቼ በውጭ የሚወራው ወሬ እየሰማችሁ ከመታፈገፍኩ ቀጥ ብላችሁ መጣችሁ ማመንና መምጣት ብቻ ነው እናንተ የሚጠበቀው ማመን መምጣት በቃ አጨብጩ ለእግዚአብሔር ከበር
انا ياچي سيت 12 عام دم سيفسابات ينبره سيت امنش متاش يلبسون چاف نكاش تفوسچ سلازم نو تفوسو وري اتسمو بقى نو نا تفوسو نو نا دنق تامراتون ايو لني درسلين جيتا لنانته مدرسنا ስሜ አብርሃም ይባላል እዚህ ቤተ ክርስቲያን አገልጋይ ነኝ እነን ጌታ በእውነት ረዳኝ ኢየሱስ አጸብጽብለ ጌታ ለኢየሱስ እሄ አመስ ገባ ያለኝ ነገር ሁሉ ቀስ ብሎ ከጀ ውልቅ ብሎ ጠፋ ሲጠፋ ምን ነገር አጥቼ ባቁሜ ጸሎት ውስጥ ነበርና ከተወሰኑ ወገኖች ጋር ጸለን ከዛ 315 ብር ጋር ይሄን 2015 አመት ተቀበልኩ እንደ ተቀበልኩት መስከረም አንድ ሲሆን እግዚአብሔር በሮቹን ከፈተ አጸብጽብለት ለናዝረቱ ለኢየሱስ መስከረም አንድን ሰው ባል አክብር ብሎ የተወሰነ ብር ሰጠኝ መጀመሪያ ጊዜ ከዛ በኋላ ይሄ በረከትን ተሰበስባላችሁ የሚል ስቲከር የገዛው ዝምብዬ የገዛው የራሳችሁ ቤት ይኖራል ስል በጉባኤ አመን ይያልኩ በቃል ብቻ መጥቻለሁ እንጂ ሊኑር ሊባል ወይም ሊኑር የሚያሰኝ ምንም ነገር አልነበረም ኢየሱስ ጌታ ነው አንድ ባንድ መጣው ባዶ የነበረች መሬት ነበረች ቃሉን ተማምኜ ብር ባለ ጊዜ የታውኩትን መሬት በዛ መሬት በቃል አመኜ ሄድኩትና ፍልጣ ቆምኩ እግዚአብሔር አምላክ ቤቱን አስጨረሰኝ ዛሬ ቤት ያለው ሰው ሆኜ ቁልፒሽ በእግዚአብሔር ህዝብ ቤት መቆም ችያለሁ ደግሞ ለና ግዝረቱ ለኢየሱስ ስልልታ ጨብጨባ እና ሳምንት ሲመጣ በጣም ጭንቅስ ነበርኩ ለማንም አላወራውም በር ገጥማለሁ ብዬ ያስኩት ብር በርገጥ ማሎ በየሲያት ሽንት ቤትና ዋሌ ኮንሰሰራ ብሩ ጠፋ ጦሶ አምልበል ለማላውራ ወዴት ልግባ አልኩት ለሰው ብናገር አላጣም ተናግሬ ካጣውስ የምል አንደበተን ያዘ በጣም ተጨንቀ እዚ ቦታ አርፈጀ መጣ ሲመጣ የእግዚአብሔር ሰው ቃል ያወጀ ነበር የናንተን ነገር ያዘ መልአክ በር ላይ አለ ገንዘባችሁን ያዘ ፓውሳችሁን ያዘ መልአክ በር ይጠብቃል ስል እኔ በጣም ተርበስ ላለው ቃሉን እቀበላለሁ አባብ ያልኩ እቀበላለሁ እና ከዚ እንደሄድኩ የሆነ ልጅ ስንት ብር ያስፈልጋል ምን አጣ ምን ሊተባበራል ኢየሱስ ጌታ ነው እኔ ሳውን ከጠየቁ የለም ካልኩኝ ምን ሊሁን ምን ሊዋጠኝ ይሄድኩ ገንዘብን ጨርሸ መንገድ ላይ አቆም ያለው ከዛ ከመሽቶ ሁለት ሰዓት ላይ ሌላ ስልክ ተደወለ እሄ ያንተ ቦታ ሰው ይገምታል ይሸጥና ብር ይግባ አለች እነት ነው ምትዩ አው እንደዚህ ከሆነ አው ይሸጥና ብሩ ይግባልኩት የነበረው አይጠቅምም እኔ በየየ ታውኩት ቦታው ተሽጦ ብሩ ገባ እኔ በሯን ገጠምኩ እግዚአብሔር እነን በእውነት ረዳኝ እግዚአብሔር ይረዳ ሰው ያመሰግናል ኮንፈረንስ ሻሸመኔ ላይ በተደረገው ኮንፈረንስ ላይ የእግዚአብሔር ሰው ሐዋርያው እስራኤል ጸልይልኝ እንደዚህ አለኝ ቤት ይኖርሃል ከዚህ በኋላ እግዚአብሔር ቤት ይሰራልሃል አለኝ አሜን አልኩኝ ነገር ግን አለ ቤት ምሰራበት አንድ ብር እንኳን አልነበረኝም እጄ ላይ ምንም ነገር አልነበረም ነገር ግን የእግዚአብሔር ሰው ከተናገረ ምን አደርጋለሁ አሜን ብዬ ወሰርኩኝ ወደ ቤቴ ገባው
እንዴት እንደሰራው እንዴት እንዳገኘው ሳላውቅ በሻሸመኔ ላይ ምን የመሰለ በሰርቻለሁ ይላል ለጌታ ክብር አምጣው ለጌታ ክብር አንድ ጻልጅ ነው ሞተ ከዛ በኋላ መጣውና በጌታ በኢየሱስ ስም አልኩኝ ተናገርኩኝ እሱም ብቻ አይደለም እስራኤልን የቀባ የጌቶች ጌታ አሁን ጸልያለሁ ብዬ የተጸለየበትን ዘይት ደፋበት የሞተው ሊተነሳ አለ አንተ ጸልየ ሰጠውን ዘይት ለጌታ ክብር አምጣው ሃሌሉያ እንኳን ጌታ ረዳ አሁን ቤት አለ አሁን በሻሽመኔ ከተማ ላይ ቤት አለኝ ሁለተኛ ደግሞ እግዚአብሔር የሞተውን ልጅ ለኔ በህይወት እንደገና ሰጠኝ እኔ በዚህ ላይ ምናገረው ነገር ቢኖር ነብይም አይገለጸልኝ ሐዋርያም ብለም አይገለጸልኝ እኔ የእግዚአብሔር አምባሳደር ብዬ ነው የምጠራው ለጌታ ክብር ሃሌሉያ እንደዚህ አለች ወረዚህ ቤት ሲመጣ እኔ በቀበሌ ቤት በማይመጥን አራት በአራት በሆነ ቤት ላይ በጭቃ ቤት ዝናብ በሚያፈስ ቤት ይኖር ነበር አለች የእግዚአብሔር ሰው ጉባኤ ውስጥ ተገንቼ እያለሁ እንደዚህ አለ ትበለጽጊያለሽ አለኝ እሷም ብቻ አሜን ብዬ ይዤ ቤት ሄድኩ አለች አሁን ግን አለች እሱ ሲባርክ ብዙ ጊዜ ቢላ ቤት ይለዋል እየኖረች አለችው በጭቃ በተመረገ ሳይሆን በቢላ ቤት እየኖርኩ ነው አለች ለጌታ ክብር ጭብጨባ ለታ ሁሉን ለሚችል ለኢየሱስ ክብር ይሁንለት በቢላ ቤት ብቻም አልቀረም ልጄ አሜሪካ መሄድ ትፈልጋለች ብዬ ነገርኩት እንደዚህ አለ ትሂድ አለኝ እስቲ ልሂድ በላ በቃ ሂድ አንተም ከዛ ትሂድ ስለኝ አሜን ብዬ ሄድኩ እንዴትኩ ልጄ አለች 15 ቀን ባልሞላ ግዜ ፕሮሰሱ አለቀ አሁን በአሜሪካን ዲሲ ላይ ትኖራለች አለች ባታልኩ ኮራዝና ወጣሁን ትልቁን ተራራ ሁሉም በጉልበት ጭዬ ላንተ ለመዘመር ታድዬ በሐዘኑ መንፈስ መንታ ደስታን አጠገብከኝ ጌታ ሲገርመኝም ባይን ማበስ አፌ ደግሞ በሳቅ ሞል አምላኬ ክብርልኝ አምላኬ ክብርልኝ ሌላ ምንም የለ አበቃለ ስባለ ፈጽሞ ልረሳ ከንፈር ስመጡልኝ በስቶፕኛ በዛ ጣልቃ የገባ ነገሬን ስትለዋውጠ ምርኮይን በገበ ብዙ ስትመለሰው ኃይልን ስታደስ ጉልበቴን ስታበረታ እልታ ጭብጨባ ለጌታ ከፍ ይበል ጌታ አምላኬ ክብርልኝ አምላኬ ክብርልኝ አምላኬ ክብርልኝ ሌላ ምን እናሻለኝ ኢየሱስ ክብርልኝ ኢየሱስ ክብርልኝ አባቴ ክብርልኝ ሌላ ምን እናሻለኝ